ናት። እናንተ ናችሁ መጽናኛችን እንጂ ቆይንስ ልጅ መማር መጫወት አያምረኝም። ሁልጊዜ መታመም አይሰለቸኝም። አንድ ቀን ከጓደኞች ጋር ትጫወታለሽ። And I think Ethiopia is a good spot. Plenty of poor people, which is good for business. Yeah, I think I need somebody there. Pizza ga tacharwal mun hona na. Ai inda gagami taratsa lai neberko na. Chechi mucho bien. ሁለቱን ቱላሊቶቹ አከራከረችው። እንደዚህ ማበቀላር ላስፋ ስፋት ይለው ይላል። ምን እየጠበቃችሁ ነው? ዶክተር አይሉ ኦፕራሲዮን ከሰራላት በኋላ ወደዚህ ዞት የመጣው ሰው ተመልሶ አልመጣም አይደል? አሁን ድረስ ያለኝ መረጃ ይሄ ነው ዶክተር። ያው እንደነገርኩሽ ነው። ከምንም ነገር በላይ ሞታፋፍ ላይ ነበርውን ህይወቷን ለማትረፍ ነው سنረባረብ የነበረው። ኋላ ትንሽ ተንፈስ ስንል ለኦፕራሲዮን አንዳንድ ነገሮች ያስፈልጉ ስለነበር ያመጣተን ሰውዬ ብንፈልገው እናገኘው ግን አልቻለም። እና ምን አረጋችሁ? ወደ ልጅ ጋር መመለስ አለብኝ። ልጅ እየጠበቀች ነው። አሁን እኮ መምጫችሁ ልጅ ነው። ትንሽማ መታገስ አለብኝ። Hi, this is Inna's father. Yeah, this is Ingida. Congratulations, Mr. Ingida. Your child won't die because she is in our hands. Oh, what luck I have. I am managing director of an institution known as Triple Life. I came here to tell you that we might save your daughter and make you happy. Sir, my daughter had found a kidney donor 2 times. But it didn't work out. We have studied your daughter's medical history. Although it is complex, we have understood that it is nothing we can't address. Please, don't give me that kind of hope. I have been hurt too many times. Wasan. Yes, sir. You put this person in front of me without telling him about us? No. I already told him before. So, I won't tell you again, so listen carefully. Government usually focus on diseases that affect masses. AIDS, cholera, and the like. Instead of spending a lot of resources on curing a few people, they prefer to tend against that these areas that affect a great deal of people. But then again, children's kidney or heart problems, they have a right to live too. So we focus on those that the government doesn't prioritize. Do you understand, Mr. Ingira? Yes, I understand. So,
What's your decision? Just give me today to consult some people. Decide now. I am saying let me save your child. I am not a person that likes to spend wasting time. Buddha, what's the matter with you? Don't miss this chance, man. Don't miss. What's expected of me? Don't blab. We don't need publicity. So, a secret? We found a kidney for your daughter from Africa. To transport kidney safely, here up to $100,000 is needed. Do you have that? Oh, I couldn't get that kind of money. It is too much. Good. We will cover it. Really? Thank you, sir. Thank you. But we require one thing from you. What would that be? You have to be willing others, like they're in need, like you. Nothing will make me happier. ምንድን ነው የምሰማው? ነገ ሰው የለም? መኪና የተገጨች ልጅ ሆስፒታላችን መጥተ ተቀበላችሁ። ከዛ ምን አደረጋችሁ? ያመጣትን ሰው ግን እኔ ድንገተኛ ክፍል አንተን ሳግዝ ነበር። በኋላ ተመልሼ በመጣ የለም። መጀመሪያ ግን እዚሁ ተጨንቆ ቁጭ ብሎ ነበር እኮ። አንቺስ ሞተሽ ነበር? አረ እኔ አልሞትኩም ዶክተር። በህይወት ብትኖር ይኖርማ የሰው ሰው መኪና ገጭቶ አምጥቶ እኛ ላይ ሲጥሉ የት ነበር? መጀመሪያ እዛው ነበርኩ። ከዛ ብዙ ሰዎች ደሞ አሰናገድኩ። እዛ የሆነ ሰዓት ላይ ሽንት ቤት ሄድኩኝ። ምን አለው የግሪን በቆረጠው ነው ሩሲድ ይቀርልሻል? ፖሊስ ጋር ደወላችሁ? ዶክተር መጀመሪያ ላንተ እንገር ብለን አልደወልን። እስከ መች ነው እኔን የምትጠብቁት? በራሳችሁ አሰሩም እንዴ? አሁን ነው ደውሉ። Hello? Kadisko Hospital? Andi. Anti ko na she dawochu. Hello? Hello doctor. Siti yo tena illatum andi. Hello? Yikirta sile denegetesh no. Hospitalachin takami metto neber. Ya, ya makina dega. Egechat sogi gin amlitwa.
አልተመለሰም እኮ አይደል? ይቅርታ። ምን ማለትሽ ነው? እኔ ልጅን አልቀየም። እሺ ሽን ቆንጆ ስጠፋ ጊዜ ጨንቀኝ። It seems like I've been what happened? በጣም ነው ደስ ያለኝ። What do you get? ኩላሊት ኩላሊት ተገኝቶልሻል። ቆይ ባባ ተስፋ አይሰለችም? አይደክም? ይሄ አሁን እውነት ነው። እውነት ነው። እኔ ልጅ ስታባባስጣው እነዚህ በተስፋ የሚሞሉን ሰዎች በቃችሁ በላቸው። ደለም አያክሰም አላቅ። ይኸውልሽ ይሄኛው የእውነት ነው። ቅድም የጠፋውብሽ እነሱ ጋር ሄጄ ነው። እንዳንቺ አይነት ብዙ ልጆችን አድነዋል። They were all saying that daddy. መጨረሻ ላይ ግን መስሎን ነው ምናምን እያሉ ደስታችንን ያጠፉብናል። ዳዲ ቴል ደም ዊ ዶንት ዋንት ዘ ኪድኒ ኤኒሞር። አንቺ ያልገባሽ ነገር ስላለ ነው። እሺ ደግሞ ለአባትሽ ደስታ ስትይ እሺ ማለት አለብሽ አይደል? ኦልራይት ቱ ሲ ዩር ሃፒነስ ሴ ኦኬ። እሺ ቆንጆ በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ። በኋላ ግን መልሰው ደስታችን እንዳያጠፉብን። ይሄ መጨረሻችን ነው። አይዞ ወንድሜ፣ ድንገተኛ ተጠርተ ነው። ድንገተኛ ክፍል ከሆነ ይኸውልህ እዛ ፊት ለፊት ነው። ሂሳቡ 210 ብር ነው። ይቅርታ ወንድሜ፣ ሀሳቤ ወደ ልጅቷ ጋር ሄዶ ነው። እሺ በጣም ይቅርታ። ይሄ መጨ ያሳዝናል። እንዴት ነው አሁን አድራሻውን ማወቅ የምንችለው? ፖሊሶች ማግኘት አይችሉም? እንዴት? መታወቂያም ሆነ ምንም ማንነቷ የሚገልጽ ነገር አልገኘንም እኮ። ውይ የገጫት ሰው ግን አውሬ ነው። እንዴት ጥሏት ይሄዳል? እናንተም ለቀቃችሁት፣ ዘበኞቹም አሳለፉት። ዶክተር ሙሽ ጥሎ የሚፈረጥጥ በጭራሽ አይመስልም ነበር እኮ። ተጨንቆ እኮ ብዙ ነው የቆየው። ምናልባት እኮ የተገጨችበትን ቦታ ብናውቀው እዛ አካባቢ አንድ የሚያውቃት ሰው ሊኖር ይችል ነበር። ይህስ አውሬ ነው። እንደ ውጭን የመሰለች ታዳጊ ህፃን ምንም አታሳሳው። ኃላፊነት መሸሽ ነዋ። ጭራቅ ሳይወት ሰው ይመስላል። የሰው ጭራቅ። በቃ ተከታታያት፣ እንደነቃች አሳውቂ። ትላንት ስትጋጭ ያመሸሽው አልኮል ሆድሽ ውስጥ እንዳይቀር። ትላንት ስትጠጭ ባመሸሽው እርጎ አማካኝነት ነው ስታስታውቂብንና ቤታችን ስታውጅ ያመሸሽው። ኡፍ ማም ደግሞ እኔ ለራሴ ትላንትና ሂንጎቨር ቦርድ እያደረገኝ ነው። አንቺ ደግሞ አትጫመሪብኝ። ይዊ ማም ሁነታው ነው። ከጁሱም ቢሆን በደንብ ጠጪ ሪዚስታንስ እንድትጨምሪ። ቆይ ለምንድን ነው ግን ማትተውኝ? ከዚህ በኋላ ማናችሁም ስለ ትላንትናው ነገር እንድትናገሩ አልፈልግም። እሺ ኮርስ ላይ ማ ሁላችንም ስለ የራሳችን ህይወት እናወራለን። እንዴት ያለ ግን ሲዳው
በቃ ትቻለሁ አፍሽ ምግብሽ እንቢ ማም ስልክ አንዴ አዋርጪ እንዴ እንዴ ነህ ልጅ ከሴት ጋር ጀመረ እንዴ እኔ ምን አውቃለሁ I thought you are the one I'm rushing with you. But I'm too much in him. Hey, lovely. Good morning, babe. How's the night? Yalanta minim desinda mailin taqalna. I know, same here, baby. Bians bians yanago qani desindilen yanta magnet allebin. Sorry, babe. Das walay number. Gen mami no hotel standard nagaruch indagizat astankakayin sile number meed alleb. Shi lamaniyum siran sitcher sasaqay. Benegrachil lay. ህይወት እንዴት ነበር አዳሩ? ስንገናኝ ብናወራ አይሻልሽ? እኔ ጉደኞች ዶክተር አቤት ነርስ አንድ ሰው መጥቶ ነበር የልጅቷ ክፍል ውስጥ የሚጠጣ ነገርና አበባ ምን አበባ ተቀምጧል እሺ እሺ ሄሎ ሄሎ አለቃ እንዴት ነው ምን ነው ሰላም አይደለም እንዴ አረ ምንም ችግር የለም ካለም በኔና ባንተ የሚቀር አንድ ሚስጥር ነግራለሁ እስኪ ግን መጀመሪያ
ጉዳዩን በደንብ ላጣራ። እንዲያውም መደወል አልነበረብኝም። በቃ ቻው ቻው። ጉድ ፈልቷል ባክ። የኛ ባለ ሚስተር ሚስተር ማጄ ከገባ ቆይኩ። ታሪያ ሲኒ ፍቅር ጣፈው ብቻለ። እሱ ብቻ አይደለም የገረመኝ፣ ቢያንስ ለሊቱ ሙሉ ማለት ይችላልው ስደውልልን የመሽውት። እንዴት ባትፈልገኝ ነው ልጅ ሊነጋ ሲል እንኳን ያልደወልከው? እባክሽ እንደሱ አትበይ። የኮንሰርቱ ነገርና ከዛ በኋላማ ምን ሆናል? ድምጽ ሳይቀር እንደወትሮ አይደለም። ምን ሆናለው ብለሽ ነው? ድካም ነው እንደዚህ የሚያደርገኝ። አሁን ራሱ ድካም አለቀቀኝ። የት ነው ያለው እንዴ? ቅርብ አካባቢ ኮንክ ለመ ወደዚህ አትመጣ? እኔም ብሆን ለየት ያለ እንክብካቤ አደርግልሃለሁ። ኦ ሩቅ ሩቅ ነው ያለሁት፣ በጣም ሩቅ እንጂ ደስ ባለኝ የኔ ቆንጆ። ትላንትና ያንተ ኮንሰርት ላይ ህይወት መታ ነበር? ማየት አይቻት ነበር። ስለ እሷ ያየኸው የሰማው ነገር አለ? ወዲያው ነው ስልብ ያለችብኝ። ወዴት እንደገባች ራሱ አላውቅም። እሺ ማታ ላይ እንገናኛለን አይደል? አዎ እንገናኛለን። ማይለፍ ቀጠሯችን እንደተጠበቀ ይሁን ነግሬያለሁ። በኋላ ደውለህ ምክንያት እንድደረድርብኝ አልፈልግም። ደግሞ ይግባ፣ ግንኙነታችን ቁም ነገር የሰነቀ እንዲሆን ከፈለግ በየቀኑም ቢሆን መተህ ከልጆቼ ጋር መለማመድ አለብ። አይ እስኩም መቤቴ፣ ያዘዙኝን ሁሉ አደርጋለሁ። በል ስራ ላይ ነኝ ያለሁት፣ የበኋላ ሰው ይበላል። ሰላም ዋል። እሺ ቻው። ሰላም አይ Hello? Hello, Kim. It's Angus. Wow. I was expecting your calling. What made you so sure I would call you? Because I know. You can't get anyone better than me to do your business. You're telling me how good you're at it, huh? I like it. Thank you. Thank you. I chose you because you have strong relationship with diplomats and governments there in Ethiopia. That's help for our business. Wow. That's mean a lot for me. I'm so happy, and I'm ready to do my responsibility. Well, knowing my friends and my enemy is part of my job. Okay. Good. I will email the details, and then we speak about it when I come down there in Ethiopia. Okay? Okay, sir. Bye. Not the end of the world, I'm going to tell you. What do you know, ma? What do you know, sir? What do you know, sir? What do you know, sir? ሆኖ ከመይረው ሰዎች ጋር ተማ በደፈናውማ እንደዚህ ያዝበይ ከማላጮም ጥሩ ሰው ይኖራል። ስለዚህ ለማንኛውም አንተ አድ ነገር አድርግልኝ። ይሄ ከፈትኩላትን ቤት እንዳታበላሽው ይሄድክ አልፎ አልፎም ቢሆን ተቆጣጣራል። ታዛዥ ነው። ወዴት ነው ማዚ? ምን ነፈለክሽ? አው ሰዎች በቀጥታ አንተ ነው ሊያናገሩ የሚፈልጉት ወይም ቀጠሮን ይያዝላችሁ ይፈልጋሉ። ምንም ችግር የለውም አሉ አይደለ? እናነጋግራችሁ ደግመሽ ቤት ማታገኝ መስሎት አየሽ እንዴ? በሰላም ነው ደወልሽ? በሰላም እንኳን በሰላም ነበር። መደወል ደግሞ ፈልጌ እንዳልሆነ ይገባሽ። ታዲያ ማምሱ ቤት ስመጣ አይደርስም ነበር? ዛት ዘ ፖይንት። ማታ ለፕሮግራም ስለላለ በጊዜው ደ ቤት እንድትገብ ይፈልጌ ነበር።
አረ ማን በእናትሽ ፕሊስ ፕሊስ በእግዚአብሔር እንዴ ሁሉ ግዜ አንድ ያለፈ ቶፒክ ያነሳሽ ነው እንዴ ንጭቅላቴ ልታዛብጁ ምትደርሹ ይሄ እኮ ነው የሚገርመኝ እስከ መቼ ነው የምታጠፊውን ጥፋት በሙሉ እንደቀላል ቆጥረሽ የምታልፊው ሊደገም አይደለም ሊታሰብ የማይገባ ከባድ ጥፋት ነው እየጠፋሽ ያለሽ ነገር ግን ዝም ብዬ በዋዛም አልፎ እንዳይመስልሽ እኮ ታዲያ እሱ እኮ እኔ ስመጣ ቤት የሚደርስ ነገር አይደል እንዴ ማታ እንደርስበትም ነበረ እሺ ምን እንዲሰምቼሻለሁ ይኸውልሽ ልጅ ይህን ነገር ደጋግሜ ማነሳው አንቺን ጥፋተኛ ለማድረግ ወይም ደግሞ ሁሊናሽን ለማድማት ፈልጌ አይደል በቃ ልጄ ስለሆንሽ ብቻ ስለምወድሽና ስለመሳሰልሽ ብቻ ይኸውልሽ ልጅ አባታችሁ ናቸው ለሀዘን ደግሞ መሸከም ስለማልችል ቆይ የአባታችንን ጉዳይ ሁሉ ጊዜ እያነሳሽ ትጨቀጭቂናለሽ በተለይ ደግሞ እኔን ከእሱ ጋር እያገናኘሽ እሱንም እኮ ቢሆን ያጣሽ አንቺ ራስሽ ማመጣሽ ጣጣ ነው ግን ይሄን ነገር እንዳታነሺ ደጋግሜ ነግሬሽ አልነበር አየሽ አይደለ ነገሮች ሲደጋገሙ እንዴት እንደሚያሰለቹና እንድብ እንደሚያሳምሙ አንቺ እኮ ስለ አባታችን አንድ ነገር ሲነገርሽ እንኳን ደግመሽ ማዳመጥና ቁጭ ብለሽ መስማት እንኳን አትፈልጊም ስለዚህ እኔም አንዳንድ ጊዜ የማጠፋቸው ጥፋቶች እየደጋገምሽና ግን እንድታረጊኝ አልፈልግም ግን ለነገሩ እናት ካልሆንሽ ይህ ነገር ሊገባሽ አይችልም በዛ ላይ ሴት ነሽ እባክሽ የኔ ልጅ እባክሽ አይዞሽ ማም ከዚህ በፊት የነበረው ቆሻሻ ቤቶች እኔ ላይ አይደገምም አፍሽን ዝጊ ታውቂያለሽ ወደማልፈልገው እርምጃ እየገፋፋሽ አይደለም ማም ማምሽ በቃ ይቅርታ እኔ እኮ እንደሱ ለማለት ፈልጌ እኮ አይደለም ማም ነገሮች ሲደጋገሙ ለሁለታችንም አይጠቅመንም ብዬ ነው ሻውን ስልክ እየገባብኝ በጊዜ ወደ ቤት እንገናኝ የማታው ቀጠሮሽ ከአጅሬ ጋር መሆን አለበት አሁን ገባኝ ለምን እንደምጨቀጭቅኝና እንደምትነጫነጭኝ